ልጅሽ ጤናማና ደስተኛ አስተዳደግ እንዲኖራት ከስኬቷ ጋር ያልተገናኘና የማይለወጥ ፍቅር ስጫት። ስነ ስርዓት አስተምሪያት። ሰውን ማክበር እንድትማር፣ ሰጥቶ መቀበል እንድታውቅ፣ ትዕግስት እንዲኖራትና ፈታኝ ነገሮችን መቋቋም እንድትችል አሰልጥኛት። ህይወት ሁልጊዜም ምቹ ላይሆን እንደምችል እንድታውቅ አድርጊ። ፍጹምነትን ሳትጠብቂባት በእሷነታ ደስተኛ ሆኚ። በተከፋች ወይም ባዘነች ጊዜ ሰጥተሽ አነጋግሪያት። ትኩረት ስጫት። ስሜቷን ለመረዳት ሞክሪ። ስታጠፋ ይቅርታ መጠየቅ እንድትማር አድርጊ። ልጆች ሲከፋቸው ወይም ፍርሃት ሲሰማቸው ወደ ወላጆቻቸው ጠጋ ብለው ስሜታቸውን ያለምንም ስጋት መግለጽ መቻል ይገባቸዋል። ቢፈሩም ባይፈሩም፣ ቢከፋቸውም ባይከፋቸውም፣ በትምህርት ጎበዝ ቢሆኑም ባይሆኑም፣ ወላጆቻቸውን ምንጊዜም ቢሆን ደህንነታቸውን እንደሚጠብቁላቸው ማመን መቻል አለባቸው። Thank you.